የህዝብ ደህንነት መጠበቅ ነው ቅድሚያ መሆን ያለበት። መንግስት ዋናው ስራው እሱ ነው እና ከዛ ይልቅ ዙረት ወደ ፒአሩ እና ዝም ብሎ አድቨርታይዚንግ ወደ የሚመስል ነገር ያደላ ነገር አለ። እንግዲህ ባለፉት 6 ወራት ብዙ ለውጦችንም ብዙ ለውጦችን ማይተናል። ለውጥ ሳይሆን ለውጥም ነው የጨመረው። በርካታ የሀገሪቱ አካባቢዎች በአሁኑ ሰዓት በስርዓት አልበኝነት ወይ ደግሞ መንግስት ወይም ፖሊስ የማይቆጣጠርበት ሁኔታ ነው ያለው። ክልሎች በማን አለብኝነት የፈለጉት ነገር እያደረጉ ነው ያሉት? ከፌዴራል መንግስት ጋር ተቆራርጦ በራሳቸው ውሳኔ አንደኛ በሀሳብ መናበብም የለው። በተለያየ አቅጣጫ ነው እየሄዱ ያሉት፣ የተለያየ መስመር ይዘው ነው እየሄዱ ያሉት። ሁለተኛ በአካልም አይገናኙ፣ በሀሳብም በአካልም ካልተገናኙ በግብርም ደግሞ ተማሳይ መንገድ ላይ ካልሆኑ ያሉት ኢህአዴግ እንደ ድርጅት የሚያስብ ነገር የለም። አንዳንድ ሰዎች ይህንን በተለይ በክልሎች መካከል ያለውን ፉክክርን ብለው የአመራሩ ቅድም እንዳነሳው መትከል የአመራር ድክመት ወይም ደግሞ ችግሮችን ላለመፍታት ችግሮችን መፍጠር የሚለውን ነገር በመከተል ላይ ናቸው የሚሉ ሰዎች አሉ። በአብዛኛው አሁን በጎረቤት ክልላችን የአማራ ክልል ብዙ ችግሮች ይነሳሉ። ለምሳሌ በቅማንት ብሔረሰብ የማንነት ጥያቄዎችን ይነሳሉ። እነዚህ ግን ብዙ ጊዜ የሚዲያ ሽፋንም አይሰጣቸውም፣ በሀገር አቀፍ ደረጃም በክልሉም ማለት ነው። ይሄ ከምን የመነጨ ይመስላችኋል? ልክ ነህ። ያው ዳይቨርዥን ነው። በአንድ በኩል የቅማንትን ብቻም ሳይሆን አጠቃላይ ክልል ውስጥ ብዙ የመሰረተ ልማት ጥያቄ አለ፣ ብዙ የአስተዳደር ችግሮች አሉ። ከዚህ ዳግመን እንዳየን ለምሳሌ 2008 ላይ የአሜሪካ ሪቪው ላይ መስለ የቀረበውን ሰው ዳባት ሰዎች እንግዲህ መጀመሪያ አጋዜ ናም ሊሉ ይችላሉ፣ ከዛ የተወሰኑ ትግሬዎችን፣ ከዛ ግን መጨረሻ ላይ ደግሞ ብዙ በሁለት ሶስት ቀን ውስጥ የሚዞሩት ወደ ማን ነው? ወደ ብአዴን ካድሬ ራሱ ነው የሚዞሩት። ይሄ ሞብ ተነስቶ ረብሻ ሲፈጥር ማለት ነው። አንዱ አመራር ቤት ሄደው እሱን ሲያጡት ልጁን ገለውት ሄዱ። እንግዲህ ቪኦኤ ላይ ነው እንግዲህ የተዘገበው። ሶ ይሄ ስጋት ማለት በዚህ ደረጃ የተማረረ ህዝብ አለ። ያን የተማረረ ህዝብ ቆይ አይደለም አሁን የምናስመልሰው መሬት አለ ወይ እንደዚህ የምናደርገው አለ ብለህ በሌላ አጀንዳ መጥመድ ያስፈልግሃል። ሶ ዳይቨርዥን ወይ ደግሞ አጠቃላይ ችግሩን ኤክስተርናላይዝ ማድረግ ወይም ህዝቡን በሌላ ወይ በዋር ሞቢላይዜሽን ወይ በጦርነት ሰበብ መጥመድ ማለት ልክ እዚህም በሰሜን በኩል ኢሳያስ ሲያደርገው እንደነበረው ማለት ነው። የኤርትራን ህዝብ ሞቢላይዝ ከማድረግ ይልቅ ምንድነው በትክክለኛ ስራ ሞቢላይዝ ከማድረግ ይልቅ በጦርነት አጀንዳ መጥመድ ልንወረር እንችላለን ብለው ለሰማን ዓመት ህዝቡን በሙሉ ሳዋ ሰብስቦ ያለው ሳዋና ሌሎች ማሰልጠኛዎች ልክ ነህ። ያ ዳይቨርዥን አለ። የቅማንት ኬዝ ላይ ቅማንት በመሰረቱ እንትን የተፈጸመባቸው ማለት ጭፍጨፋን የተፈጸሙ ወደ እንትና እንኳን ባረጋገጠው የሰብአዊ መብቶች ኮሚሽን የኢትዮጵያ የፌዴሬል ሰብአዊ መብቶች ኮሚሽን ባረጋገጠው ወደ 178 ይሁን እንደዛ ነገር ብለው ሪፖርት ያወጡታል ካቻምና። ከዛም በኋላ ያው ብዙ እየታገሉ ያሉ ናቸው። ድጋፍና አቴንሽን ባያገኙ ምንድነው እኔ የሚያስበው ሌሎች ክልሎች ጣልቃ ላለመግባት ብለው ዝም ያሉ ይመስል ሁለት ነገር፣ አንድ ፖለቲካል ታክቲክ ነው። ብራች ላይ የቅማንት ኬዝ ላይ የሂውማን ራይትስ ዋች ሰዎች ራሱ አናግሬያቸዋለሁ። ለምንድነው ይሄ ሪፖርት ሌላ ስን ነገር ሪፖርት ስታደርጉ ለምንድነው ይሄ ሪፖርት ማታደርጉ ስላቸው ኮምፕሊኬትድ ነው አሉኝ። ኮምፕሊኬትድ ነው ማለት ነው ማለት ኦፍኮርስ ሁሉም ጉዳዩ ስብስብ ነው፣ ስብስብ ያለነ ጉዳይ የለም። ነገር ካልኩሌሽኑ አይ ይሄኛው ቅማንት ማለት አንዱ የነበረው ሁለት ሶስት ነገሮች አሉ። አንድ የቅማንት ጉዳይን ትኩረት መስጠት ለህዋት ይጠቅማል የሚል ካልኩሌሽን ሰርተዋል። እንዴት ነው የሚጠቅማት? ያው እነሱ ነው እንግዲህ የሚያውቁት፣ በፈለጉት መልኩ ይስሩት። አንድ ያን ስሌት ሰርተዋል። ሁለተኛ የቅማንት ጥያቄ በመሰረቱ የጎንደርን ታሪክ ሪቪዥን የሚያመጣ ነገር ነው የሚሆነው። ከቱም ጎንደር ከተማ ይሁን የጎንደር ከተማ የድሮ ታሪክ የነመተማ እዛ አካባቢ ያለው ኤሪያ አካባቢ አሁን ላይ ሁሉም ጋር ቅማንት ባይኖርበትም፣ ምክንያቱም ባለፉት ያው ዘመናት በነበረው አሲሚሌሽን ፕሮሰስ ግማሾቹ ማንነታቸውን እንዲረሱ ተደርገዋል። ስለዚህ የቅማንት አይደንቲቲ ሪአሰርት መሆን የቅማንት ማንነት እውቅና ማግኘት ማለት ከአማራ ታሪክ ላይ ቀንሶ የሚወስደዋል። ይሄ ማለት ምንም ማለት አለ ነገር እኮ ግን በዛ መልኩ አይተውት የሞት ሽረት ጉዳይ ማድረግ ወስደውታል። እነዚህ ናቸው ሁለቱ ዋነኛ ነገሮች የማስበው። ስለዚህ እነዚህ ትስስር ያላቸው ኃይሎች ምሳሌ ባለፉት ዓመታት እነዚህ ሰብአዊ መብት ድርጅት ነው የሚባሉት ሆነ ብለው ነው እነዚህ ነገሮች አንደርማይን እያደረጉ የነበሩት። ምክንያቱም ይሄ ሴኩሪታይዜሽን ይሄ እንትን ከተባለ
ሌላ ሪፎርም አሁን ምንድነው እንግዲህ ሚስሉት ፔንት የሚያረጉት ቆንጆ ምስል ለውጥ ያስፈልጋል። ስለዚህ አሁን ለውጥ ቢደረግ ሰላማዊ ነው የሚሆነው። ከዛናም ይያሉ ነው እንግዲህ አብሮ ዓለም አቀፍ ሚዲያው ነው አብሮ ሲያገብ የነበረው ዘን። ከዛ በኋላ ያ ለውጥ ወደምነሱ ለውጥ የሚሉት ነገር ሆቴቨርስ ሜቢ ነውጥ የባሰ ነውጥና ብዙ ልቂት። አሁን ኢትዮጵያ ከዓለም አንደኛ ሆናለች በተፈናቀሉ ዜጎች ብዛት። እዚህ ደረጃ ላይ ሲደርስ ለመዘገብ ሆነ ይህን ነገር እውቅና ለመስጠት ያማቸዋል ያሉ ከጥረታቸው መጀመሪያ አሳስተዋል። ብዙ ሰው ብዙ ዓለም አቀፍ ትንታኞችን ውስጥ አሳስተዋል። ማለት ፔንት ያደረጉት ፒክቸር የሆነ የሚያምር ስዕል ነው የሳሉት። አሁን አንደኛ መጀመሪያም ይህን የሚያምር ስዕል ለመሳል የሆነ ተአምር እንደሚመጣ ለማድረግ ብለው መድፈቅ የነበረባቸው መድፈቅ የፈለጓቸው ክስተቶች፣ ታሪኮች፣ እውነታዎች ነበሩ። ያን ስዕል ስለው ስለሸጡት ኦልሬዲ ኦውን ስላደረጉት አሁን ትክክለኛው እንደዛ አልነበረም፣ ፔንት እንደዛ አልነበረም። ለምሳሌ ዛሬ ሁለት ዓመት እንደዚህ ነው ሊቅ ማንት ውስጥ ተርፈ እያሉ ለማውራት የሚጎመዛቸው የሚከብዳቸው ያለው ለዛ ይመስለኛል። የፖለቲካ ማለት እውነታ ነው ጄኒዊን እንትን ያነሰው የፖለቲካ ስሌት ነው፣ እውነተኛነት የጎደለው ፖለቲካ ጨዋታ ነው ብለን ወስደዋል። እኔ በሌላ መልኩ ባየው ደግሞ ደስ ይለኛል። አሁን ቅድም ያነሳ ነው ፖለቲሻንስ እነሱ ላይ ሊደርስ የሚችለውን ተቃውሞ ዳይቨርት ለማድረግ እንደዚህ አይነት ነገር ይጠቀማሉ። የተለመደ ነው፣ ብዙ የሚባል ነገር አለ። ከዛ ውጭ ግን የቅማንት ምናምን ብቻ ሳይሆን የትግራይን ባወራ አሁን የሚታወቁ የተመዘገቡ ከ35-45 ሺህ ሰዎች አሉ። ሁለት የበዚህ ሶስት ዓመት ተፈናቅለው ንብረታቸው ተዘርፎ የሞቱት ሞተው ሱዳን ድረስ ሄደው የተጠለሉበት ሁኔታ ነው ያለው። አንድም የኢትዮጵያ ሚዲያ ወይም ፌዴራል መንግስት ስለዚህ አንድ ነገር ትንፍሽ ሲል አትሰማም። ቅድምም የነገረው መንገድ ማለ አሁን እና የክልል መንግስት ቅድም ያልነው ይሄ አዴፓ እንደዛ ቢያደርግ ሌጂቲሜሲውን ለማስጠበቅ እንደዛ ሊያደርግ እንደሚችል ኳይት ኦቪየስ ነው። የፌዴራል መንግስት ምን እየሰራ ነው የኔ ጥያቄ። እና የትግራይም ቅድም ያነሳሁልህ አንድ ሚዲያ ወይ ፌዴራል መንግስትም ስለዛ ሲናገር አልሰማ። ፎር ዛት ማተር የክልል መንግስትም ተገዶ በጣም በኋላ ዘግይቶ ነው ስለዚህ ጉዳይ ራሱ አድሚት ለማድረግ ና አንዳንዴ ዝም ብሎ ውጫዊውን ነገር ለማከም የሚደረጉ ነገሮች አሉ። ውጫዊውን ነገር ለማከም ግን ዝም ብሎ ተዳፍኖ ይቆይና አንድ ቀን መፈንዳቱ አይቀርም። እና ሴሌክቲቪቲ አለ እዚህ ጋር። ሴሌክቲቪቲ የፖለቲካ ታክቲኩ እንዳለ ሆኖ የሰዎቹ ሴሌክቲቪቲ ግን አለ። አሁንም አንድ የሞተ ሰው አንድ ቦታ አንድ ሰው ሞቶ ከዛ በላይ ሰምዌር አንድ ሰው እንቅፋት ቢመታው እንቅፋት የተመታውን ሰው በጣም እንደተበደለ ለማስመሰል የሚደረግ ጥረት እኮ ታያለ። ከዛ በበለጠ ከሞተው ንብረቱ ከተዘረፈ ከተፈናቀለው ሰው በበለጠ እና እኔ ማየው ይሄ በምንድን ነው ለረዥም ጊዜ የተሰራ ፕሮፓጋንዳ አለ። አልተነገረም ወይ ተነገረ ከምንለው ነገር በተጨማሪ ሰው ለምንድን ነው የሚያምነው የሚለው ነገር ራሱ እኔ ቢታይ ደስ ይለኛል። እምልህ ውሸት እየነገርከው ኦፍኮርስ ውሸት ሲደጋገም እውነት ይሆናል ይመስላል የሚሉት ሰው እንደሚሉት ነው። ግን እንደዛም ሆኖ ሰው ለምንድን ነው ኮሽን የሚያደርገው? እንደዚህ ሆነ ሲባል ዝም ብሎ የሚያምነው ለምንድን ነው? እና ለረዥም ጊዜ የተሰራ ፕሮፓጋንዳ አለ። ሰዎች በማይንዳቸው ለረዥም ጊዜ ያስቀመጡት አሁን አማራ ክልል እንደዚህ ሆነ ስትባል ብዙ ሰው ምልህ አሁን የቅማንትን ጉዳይ ብታነሳ እንዳይነሳ ሆነ ብሎ የሚሰሩ በጣም ብዙ ኢንተረስትድ ግሩፑ እንዳለ ሆኖ ወልሞ አንዳንድ ጊዜ ፐብሊክ በሚመስል ሁኔታ በጣም ብዙ ሰው በተራጀ መልኩ እንዳይነሳ ፈልጎ ሸልኮ ሲወጣበት ምናምን ነው የምታየው። በሌላ በኩል ደግሞ ቅድም እንደ ትግራይ እንደነገርኩ ሱዳን ድረስ አሁን ህገ መንግስት አለን በመልበት ጊዜ ሱዳን ድረስ ሰው በሚሰደድበት መንገድ ላይ ቅድም ያነሳ ነው ቤተክርስቲያን ላይ ሰው በሚገደልበት ተዘግዝቆ ሰው በሚሰቀልበት ጊዜ ደግሞ ሀሽ ዝም የሚባልበት ነገር ታያለህ። እና የፕሮፓጋንዳ ፓወር ይመስለኛል ረዥም ጊዜ የሆነ ግሩፕ ለማጥላላት በጣም የተሰራ የተቀነባበረ ከውጭም ከሀገር ውስጥም የተሰራ ነገር ስላለ የረዥም ጊዜ የዛኛውም አንድ ማኒፌስቴሽንም ይመስለኛል። ከፓወር ጨዋታው በተጨማሪ የዚህኛውም ውጤት ይመስለኛል። ባሳለፍናቸው ሳምንታት የኤርትራ ፕሬዚዳንት ጥሪ ተደርጎላቸው በጠቅላይ ሚኒስትር ዶክተር አብይ አህመድ አማራ ክልል የተገኙበት ሁኔታ ነበር። ምናልባት የሁለቱም ሀገሮች
ወደ ሰላማዊ የሆነ ግንኙነት መቀየሩን የሚያሳዩ ምልክቶች አሉ። ግን ከዚህ ባሻገር ብዙ አስተያየት ሰጪዎች ሌላ ተልእኮ ያለበት ጉዳይ አስመስሎ የሚናገሩት ነገር አለ። ምናልባት የቀጠናውን ትስስርም ለማጎልበትም ሚረራ ነገር ነው ግንኙነት መፈጠሩ የሚሉም አሉ። የሶማሌ ፕሬዝዳንትም ተገኝተው ነበርና ምናልባት እዚህ ላይ ያላችሁ መልከታ ምንድነው? እኔ ሁለት ሶስት ነገር ነው እዛ ላይ ማየው። አንደኛ መጀመሪያ ደረጃ ሶስቱ አገር መሪዎች እንዲገኙ ተደርጓል። ይሄ ማክሪያም ስራቅ ካለ አሳለፍ አንጻር ኢትዮጵያ፣ ኤርትራ እና ሶማሊያ ያው የና አረብ ኤሚሬትስ እና ሳውዲ ሳይድ እንዲይዙ አንድ ጥርናፈ ነው ብለን የምትወስደው ትችላለህ። አንድ አክሲስ ነገር ለመስራት እየሞከሩ ነው ያሉት። ምክንያቱም አሳለፋቸው በተቀራኒ አቅጣጫ ደግሞ የሆኑ ሀገሮች አሉ። እነ ሱዳን፣ እነ ቱርክ፣ እነ ካታር አሉ። ሱዳን ከዛ ጋር ነች። ጅቡቲም ወደዛው አካባቢ ጅቡቲም ብትሆን ከነ ካታር ጋር ሞሮ ለሰለች ቢያንስ ከአረብ ኤሚሬት ጋር ደህና እንትን የላትም። ስለዚህ ያው የአረብ ኤሚሬት የተሰጠ ተልእኮ ነው የሶስታችሁ አንድ አክሲስ ፍጠሩ አይነት ነገር ነው። ያው እንግዲህ አጠቃላይ ለከባቢም እርስ በርስም የተካበቡም ስለሆነ ማለት ነው። የዛው የመካከለኛው ምስራቅ ተጎትቶ የመጣ ነገር ነው እዚህ ያለው እንጂ ሶስት ተገናኝተው የተለየ የሚሰሩት ልማትም የለም፣ የሚዘረጉትን ባቡርም የለም። የሶማሊያው እዛ ሀገር ነው መረጋጋት ያለው መሰረቱ። ሁለተኛ ማለት ያ ይመስለኛል ኢንቴንሽኑ እንጂ መገናኘታቸው ያው እንኳን ተገናኙ እንግዲህ በጋራ ሶስቱ የሚፈራረሙት የሚፈጥሩት ነገር ካለ ለምንድን ነው አክሲሱን የተመሰረተው? አንድ ቀላል ምሳሌ ልስጥ። ኢትዮጵያ የሰንአ ፎረም የሚል ነበረ፣ የመን፣ ኢትዮጵያና ሱዳን። አሁን የዛ ፎረም ዓላማ ያው ኤርትራን ለመነጠል ነው። ያኔ አቶ መለስ ያሉ የዛሬ 10 ዓመት አካባቢ ይደረገ ማለት ነው። ስለዚህ ልክ በዛ ፎርሙላ ነው የምታየው። እነዚህ እዚህ አካባቢ ዙሪያ ያሉትን አገሮች በአንድ ጥርናፍ ውስጥ የማስገባት አይነት ነገር ነው። የነ አረብ ኤሚሬትና የነ ሳውዲ ፍላጎት ነው። አንድ ያ ነው። ሁለተኛ ለምን አማራ ክልል መሄድ ፈለጉ ለሚለው ሁለት ጊዜ ሄደው አስመራ ድረስ ሄደው ሁለት ጊዜ ጠይቀውታል እንዲጎበኝ። ስለዚህ ያው በዛ ሊሄድ ይችላል። ከዛም ያለፈ ደግሞ የሚደርሱት ነገር ኖራቸው ይችላል። ያው እንግዲህ መረጃ ስለሌለ ጊዜው መናገር ስለሚከብድ ነው እንጂ የሚደርሱትም ወይም የሚሰጣቸው ምክርም ሊኖር ይችላል። አቶ በረከት ስምኦን ከዚህ በፊት የተናገረው ነገር አለ። አንዳንድ አቅጣጫዎችን ከኢሳያስ የመቀበል ችግር አለ። ባዴን አመራር ጋም ሆነ እዛው ማዕከላዊ መንግስት ጋም ፌዴራል መንግስት ጋም እዚህ አይነት ዝንባሌ እንደሚኖር መገመት ይችላል። ስለዚህ ለዛም ጭምር ያው ከእሱ ቡራኬና ምክር ለማግኘት ሊሆን ይችላል። ከዛ ውጭ የሚያመጣው ጠቀሜታ አለ ወይ? ወይል በሶስት ሀገር መሪዎች ተሰብስበው የሶስትዮሽ ስምምነት ተፈራርሞ ምናምን ማለት ይህን ያክል ድራማ የሚያስፈልገው አይደለም እንጂ ሊገኙ የሚችሉ ነገሮች አሉ። ለምሳሌ የፖሊስ ትብብር ያስፈልጋል፣ የጉምሩክ የኬላ ትብብሮች ያስፈልገዋል። እንዲህ ነገር ግን መጀመሪያ ደረጃ ኢትዮጵያና ኤርትራ እንኳ ራሳቸውን ፍሬምወርክ ሴት አላደረጉም። ኢትዮጵያና ኤርትራ መሀል ድንበር ተከፈተ ተባለ እንጂ ይቅርታ፣ ንግድ እንዴት ነው የሚካሄደው? ፖሊስ ትብብር እንዴት ነው የሚደረገው? ኬላ እንዴት ነው ማኔጅ የሚደረገው? ምን ያክል ክሮስ ቦርደር ቢዝነስ ትሬድ ይኖራል? እና የሚባሉ ነገሮች ምንም የተቀመጠ ነገር የለም። በዛ በኩል ሶማሊያ ጋር ደግሞ ይህ ነው የሚባል መንግስት ስርዓት አላቆመችም ገና። ስለዚህ አንተ ሁለት ሶስት እኮ እየሰራ ያለ አገር ነው የምታቀናጀው ማለት የኢኮኖሚ ሆን ምናምን ኢንቴግሬሽን ለመፍጠር ከሶማሊያ ጋር የምትፈጥረው ኢኮኖሚክ ኢንቴግሬሽን የለም። ከኤርትራ ጋር ደግሞ እንደ ቀላሉ ነገር ማለት ቀላሉ ስለ የመጀመሪያውን ስቴፕ እኮ አልሰራም። ስለ ኢንቴግሬሽን እኮ የምታስበው መጀመሪያ እኔና አንተ ባጀት ወይ መኖሪያ ምናምን ተለይቶ ሲያበቃ እኮ ነው። ከዛ ደግሞ እንዴት እንደምትታበር የምታስበው አሁን ዝም ብለህ ወይ ደግሞ መቀላቀል ነው እኮ አንደኛ መቀላቀልም ከሆነ ስለዚህ በዛ በኢኮኖሚክ ኢንቴግሬሽን ይሄ ሪጂናል ኢንቴግሬሽን የሚባለው እሱ ፋርስ ነው። እሱ ማድረግ የምትችለው ከኬንያ ጋር ትችላለህ፣ ከጅቡቲ ጋር ማድረግ ትችላለህ፣ ከሱዳን ጋር ማድረግ ትችላለህ። አገር ናቸው። ከደቡብ ሱዳን ጋር ለምሳሌ ልታደርግ አትችልም። እንትን የምትለውም ነገር ምስለ የለ ማለት ነው። ዝም ብለህ አንዳንድ የድንበር ላይ ትብብሮች፣ የጎሳ ግጭት እንዳይከሰት፣ የግጦሽ መሬት ምናምን አሰራር ነው የምታደርገው እንጂ የኢኮኖሚ ትብብር ልትል አትችልም። ኢኮኖሚ ኮላፕስ አድርጎ ነው እዛ ያለው። ሶማሌና ኤርትራ በዛ ደረጃ ናቸው። ስለዚህ ኢትዮጵያ እዛታች ወርዳ የምትፈራረመው ነገር የላትም። ዝም ብላ ድንበር ላይ ችግር እንዳይፈጠር የሴኩሪቲ ችግር ምናምን አሬንጅ ማድረግ ከኢትዮጵያ ሶማሊያ ጋር ልታደርግ የምትችለው እና በሪጂናል ኢኮኖሚ ኢንቴግሬሽን ደረጃ የሚታቀ ዝም ብሎ እሱ የቲቪ ፕሮፓጋንዳ ነው እንጂ በዛ ደረጃም አልተወያዩምም። በዛ ደረጃ የሚደረግ ስምምነትም የለም። በደረጃም የሚናገሩት አቅም ላይም አይደለም ያሉት ኤርትራም ሆነ ሶማሊያ። ለነገሩ ኢትዮጵያ አሁን የተቀላቀለቻቸው ስለሆነ ወደ እነሱ ረድፍ እየወረደች ስለሆነ ምናልባት አንድ ሊግ ውስጥ ነው የምንጫወተው ብሎ ካልሆነ በቀር በፊቷ ቢያንስ እንግዲህ ቢያንስ ከአመታት በፊት በነበረችው ኢትዮጵያ አይን ካየን
ከነዚህ ሀገሮች ጋር እንትፋረሙ ነገር አሁን ይላተም ቢያንስ መሰረታዊ ነገር እንኳን የኤርትራው ጋር ቢያንስ መሰረታዊ ድንበር ላይ ነገሮች ቅርጽ ባላስከበት ሁኔታ ሶማሊያ ቢያንስ ራሷን ኮ ፖሊስ አደረጃታ አገሯ መጥበቅ ባልቻለችበት ሁኔታ ምን ኢንተግሬሽን ባቡር ልሰራ ነው እስምዶም ታረጋ ዳኒ በደንብ ገልጸውታል። እኔ ምል ኢንተግሬሽን ከሆነ የታሰበው ከአውሮፓም ከመን መማር የሚቻል የራስ ሆኑ ስቴፖች አሉት ኢንተግሬት ለማድረግ ጠቅላይ ሚኒስትሩ ሶስት መንግስት ላይነሮን ይችላል ያሉት በጣም ደስ የሚል ነገር ነው። አምቢሽን በጣም ደስ የሚል ነገር ግን ስቴጆች አሉት ኢንተግሬት ለማድረግ ሲጀመር ኢንተግሬት ማድረግ ከተፈለገም ይጋድ አለ በኢንስቲትዩሽን ደረጃ ልታረጋው ትችላለህና የዛ አይመስልም መገናኘታቸው ምንም ክፋት የለውም ወይ አማራ ክልል መሆኑም ምንም ችግር የለውም ኤኒዌር ፎር ዛት ማተር እዚህ ኢትዮጵያ ውስጥ ከሆነ ድረስ ሊገናኙ ይችላሉ ከኢትዮጵያ ውጭም ይገናኛሉ እሱ ችግር የለውም ግን እኔ አንዳንድ የምታያቸው ነገሮች አሉ ማለት የሶማሊያ ሰውዬ እዚህ ከመጣ እዛ ቦምብ ፈነዳ ነው የሰማነው የራስን መጀመሪያ ማስተካከል መቻል ወደ ኢንተግሬሽን ወይ ላከም ሄደ ኢሳያስ አንዳንዱ ቫኬሽን ነው ሁላ የሚያስመስለው እዚህ አመጣጡ ምለህ እዛ ያለው ነገር ይታወቃል እና የአረብ የሌላው የዓለም አሰላለፍ እንዳንደ ሆኖ ከዛ አንጻር የሚያሳካው ነገር ይኖራል ከዛ የሚዶሉት ነገርም ይኖራል አንዳንድ ኢንዲኬተሮች አሉ ምለህ ኢሳያስ ቂሞች አሉት የርጁኑ አባወራ መሆን ይፈልጋል ድሮም ከአብት በፊትም የሚታወቅ ፐርሰናል ባህሪም አለውና እንደዛ አይነት ነገሮች ስላሉ ሁሉም የየራሱ የሆነ ኢንተረስት ይዞ የሚዶሉት ነገር ይኖራል ግን የሚታይ ኢንፎርሜሽን ስለሌለ ስለዛ ላናወራ እንችላለን። እኔ ግን ቀድም ማስጨታለሁ ምን እላለሁ አሁን አገራው ጥቅም ካለው ግን ይሄ መንግስት እኛን ወክሎ ነው የሚደራደረው የሚፈራረመው የተደረገ ያለው ነገር ግን ኤክስፕሊሲትሊ መታወቅ መቻል አለበት ተገናኝተን ይሄ ያደረግን ነው ይሄን አስበናል ማለት ተብሎ ግን ለህዝቡ መገለጽ አለበት ህዝቡ ማወቅ አለበት ይሄ ሚል ሐሳብ እናባት ወደ ሰሞኑኛ ጉዳይ ስንመለስ በቅርቡ የፌደራል አቃቤ ህግ በሙስና ወንጀል የተጠረጠሩ ግለሰቦችን ወደ ህግ እንዲቀርቡ ያደረገ ነው። በዛ ላይም የሰብአዊ መብት ጥሰት የፈጸሙ አካላትም እንዲሁ በዚህ ላይ መግለጫም ተሰጥቷል። እርምጃው እንዴት ታይታላችሁ የሚለውን ነገር በመሰረቱ ብዙ ግልጽ ያለው ነገር አለ። መጀመሪያ ደረጃ እውነት ሙስናን የመቋጠር ፍላጎት አለው የፌደራል መንግስት። ለምሳሌ ብዙ የተቃዋሚ አክቲቪስት ወስተምተላቸው ከአሜሪካ እየመጡ ሸራተና ሂልተን ተቀምጠው ማት ብር እየወጣ ያለው አሁን ራይት ነው እየባከነ ያለ ገንዘብ ማለት ነው። እሱ ሳትቋጠር ከአመታት በፊት ስለጠፋ ገንዘብ ልትጨነቃችሁ ነው። ሁለተኛ እነማን ናቸው ጥናቱን የሰሩት? ሴሌክሽንስ በምን ስታንዳርድ ይሁን ነገር አውጥተን ነው? ለምሳሌ ፕራዮሪቲ ኤሪያ አሁን ሳሌ ጸረሙስና ወይም ዋና ኦዲተር ብን ያደርጋል። እኛ እንግዲህ ያው ሙሉ አቅሙ ስለሌለን ወይም እንደ ምክንያት የሚቀርበው እሱ ነው። ዘርፎች ይመርጣል። እነዚህ ዘርፎች ለሙስና ተጋላጭ ናቸው ይድና እነዛ ላይ ወይ ጥናት ወይም እንደዛ ይሰራ ነበር ባለፉት አመታት። አሁን ለምሳሌ ብዙ ጊዜ የሚጠቀስ ጉምሩክ ይባላል፣ መሬት አስተዳደር ይባላል። ጉምሩክ ነው ነው ገቢዎች ሶሪ ባልሳት መሬት አስተዳደር እንደዚህ አራት እንደውም ዘርፎች አሉ። ኮንስትራክሽን እና ይሁን ነገር ነው ተብለው ተቀምጠው ነው ከተወሰነ አመታት በፊት። ስለዚህ እንደዛ ታስቀምጥና ካስቀምጥክ በኋላ ከዛ ጋር የሚገናኝ ሰው ሁሉ ልጠይቅ ማለት መረመር ይችላል እንጂ ራንደምሊ ሁለት ተቋም ፒክ አታደርግም። ያ ፖለቲካሊ ሞቲቬት እንደሆነ ከዛ ነው መታየው። ዞሮ ዞሮ የእንትኑን እርምጃ አጠቃላይ ሐሳቡ እኔ መስለኝ ብዙ ነገር ለማድረግ ከጀርባው ማሳብ ያለው ነው የሚመስለው። የትግራይ ኤሊት ላይምታት የተጀመረ ስራ አካል አድርጌ ነው የምወስደው። በዛና ራሱን አረጋግቶ ማለት አዲስ አበባ ላይ ሰው መጠበቅ ወይ ደግሞ ለምርምር የወጡ ዶክተሮች እንዳይገደሉ አማራጭ ያልቻለ መንግስትም ሙስና ፕራዮሪቲ ሆኖ ነው ብዬ እኔ ያጠራጥረኛል። አጠቃላይ ደግሞ ዶክመንታሪ እና የሚሰሩት ደግሞ በፊትም ዶክመንታሪ ሲሰሩ የነበሩ ናቸው። በፊቶች ዶክመንታሪዎች ካልታመኑ ያኖቹ ዶክመንታሪዎች የሚታመኑበት ከት የለም። ዘሴም ሰዎች ናቸው ከዚህ በፊት ሌሎቹ ላይ ከዚህ በፊት ተከሰው ታስረው የነበሩ አሁን ተለቀው ጀግና የተባሉ ሰዎች ላይ ዶክመንታሪ ለቀቀ ሚዲያ ነው ኢቢሲ። ያንዛ ዶክመንታሪዎች ትክክለኛ ነበሩን ካልን ያሁን ዶክመንታሪ እንዴት በየትኛው በስድስት ወር ምን አይነት አቅም ነው ወይም ደግሞ ምን አይነት ኤቲክስ ገንብቶ ነው ፕሮፐር ነገር ሰራ ብለን እናስበው? ሶ አጠቃላይ ፖለቲካሊ ሞቲቬትድ ነው የነው አስበው። አላማውም ደግሞ
ያው ትግራይ ኤሊት ላይ ሊከፍቱት የሚፈልጉት ዘመቻ አካል ነው ቢየን ማስተውና በዚህም ቆም አይመስለኝም። በዚህ ያጋጣሚ እንደ ሰብድሪ ሲቪል ማህበረሰብም መግለጫ አውጥተናል ስለዚህ ጉዳይና ምንድነው በመሰረቱ ሙስና መጽሐፍ አለብን ሌባ ካለ መታሰር አለበት ይሄ ኦቪስ ነው ህግ አለን ኢንተርናሽናል ኮንቬንሽንስ አሉን ይሄ ግልጽ የሆነ ነገር ነው። ከዛ በኋላ ግን ወደ ሞቲቭ ወደ አፈጻጸሙ ግን ስትሄድ ሴሌክቲቭ ጀስቲስ ነው። አሁን በተመሳሳይ ኃላፊነት ተቀምጦ የነበሩ ሰዎች ተመሳሳይ ሮል ያላቸው ሰዎች አንዱ አሳሪ አንዱ ታሳሪ የሆነበት ሁኔታ ነው ያለው። ሜቴክን ብንወስድ እስከ ቦርድ ድረስ ማውራት እንችላለን። የሰረቀ ይታሰር አንደኛ ተአማኒነቱ ላይ ጥያቄ አለ። መንገድ ላይ 89 ሰዎች በጠራራ ፀሐይ የገደሉ ሰዎች ወጥተው ሲሸሙ ያያየን ነው አይደል እንዴ? አገር ክደው ተመልሰው ሰዎች ሲሸሙ ያያየን ነው። በጠራራ ፀሐይ ሰዎች ተገድለው ገዳያቸው ሳይገኝ ሲቀር ያያየን ነው። ኢንስቲትዩሽናሊ ማመን አንችልም መንግስት አሁን ያለው ኢንስቲትዩሽን እንደ ተቋም ማመን አንችልም እነዚህ ነገሮች ማስፈጸም ያልቻለ መንግስት መንገድ ተዘግቶ ማስከፈት ያልቻለ መንግስት ኢንጂነር ስመኘው ተገድለው ገዳዩን እንኳን ማግኘት ያልቻለ መንግስት ማመን አልችልም እኔ ሲጀመር። ከዛ በኋላ ደግሞ ዳኒኤላ ያነሳት በጣም ስትረስ ማድረግ መፈልገው ይሄ መንግስት አቋሙ እንኳን ባላስተካከለበት ምሱና ፕራዮሪቲ ነው ወይ? አሁን በተፈናቃዮች ብዛት ከሶሪያ በልጠን አንደኛ ሆነናል ይላል ነው። ሰዎች በየመንገዱ የሞቱ ነው። ሱዳን ድረስ የተሰደዱ ሰዎች አለ። መንገድ ይዘጋል። በየቀኑ ሰበር ዜና ነው የምንሰማው። ይሄ ባለበት ሁኔታ መንግስት ቅድሚያ ማድረግ ያለበት የዜጎቹን ደህንነት መጠበቅ ነው። ከዛ በኋላ ሌባ ካለ ተጣርቶ ፍታዊ በሆነ መንገድ መታሰሩ ችግር የለው። አሁን ግን ቂም በቀል በሚመስል መልኩ ነው እየተፈጸመ ያለውና ሴሌክቲቭ ጃስቲስ ነው ይሄ። ሆን ተብሎ የትግራይ ኤሊት ቅድም ዳኒ እንዳለው የትግራይ ኤሊት ለማጥቃት እየተደረገ ያለ ነገር ነው። አሁን እየሰማ ነው ያለው ነገር ባይዘው ወይ ጥሩ አይደለም። ከ ባለስልጣናት ከመናመን ውጪ ኢንዲቪጁዋልስ እየታሰሩ ነው። ምንም ንክኪ የሌላቸው ሰዎች ሜቴክ ይሰራ ነበር ኢንሳይ ይሰራ ነበር ተብሎ ኢንዲቪጁዋልስ ከቤታቸው ትናንት ማታ እንደዛ አይነት መረጃዎች አሉ ታፍነው ተወስዶ እየተሰሩ ነውና የሚቆምም አይመስልም አካሄዱ ገብቷል። ስለዚህ ሴሌክቲቭ ጃስቲስ ስለሆነ ለኔ ይሄ ልቀበለው የምችል ነገር አይደለም። እኛም እንደ ሰብድሪ ሲቪል ማህበረሰብም መግለጫ ማውጣንበታል። ሌባን እንጸየፋለን ህግ መከበር አለበት ብለን እናምናለን። ግን መንግስት ራሱ ይሄን በሚያስፈጽምበት አቋም ላይ አይደለም። በሆነ ምክንያት አስፈጽማለሁ ካለም መሆን ያለበት ፍታው በሆነ መልኩ ነው እንጂ የሆነ ግሩፕ መርጠህ ማጥቃት አይደለምና በዚህ መልኩ ነው ማለት ነው። መልካም። ምናልባት ዳኒ ያነሳው ነገር ነበር ዶክመንተሪዎቹን የተለቀቀበት ሁኔታ ብዙዎች አስተያየት ሰጥተውበታል። ፍርድ ቤት የያዘውን ጉዳይ ሚዲያ ጣልቃ ገብቶ እንደዚህ ማራገብ ተገቢ አይደለም፣ የፍትህ ሚዛኑን ያዛባል የሚሉ አስተያየት ሰጪዎች አሉ። ወይ አዎ፣ እኔ ከዘፍትም ተቸዋለሁ። ለምሳሌ አኬላማ ጃዳ ረካት እንደዚህ አይነት ነገሮችን ኢቢሲ ለቀ ነበረ። እንደ ሚዲያ መብቴ ነው እንዳይል ናሽናል ቴሌቪዥን አንደኛ ነገር ሰው ሌላ የግል ሚዲያ ላይ ሜቢ የተሻለ ማለት ዝም ብሎ አንድ የሆነ ሚዲያ ወይ እኔ ለምሳሌ ሆርን አፌርስ ላይ ሳን ነገር የመሰለን ነገር አዝጋይተን ለቅ እንችላለን። እኛ ሀገር ግን ለረጅም ጊዜ አንድ ብሔራዊ ቴሌቪዥን አለ የነበረው። በዛ ብሔራዊ ቴሌቪዥን እንደዚህ አይነት ነገሮች ሲለቀቁ ኦልሞስት የመንግስት አቋም መግለጫ ናቸው። ደግሞ አጠቃላይ ኢቢሲ ትሬንዱ ስታየው እንደውም ለይቶለት ከፊቱም በባሰ ሁኔታ መንግስት ቃል አቀባይ ሆኖ ነው ያለው። ማለት ስቴፑ እንደውም አሻሽሏል ያለው። ስለዚህ እንደ መንግስት ስቴትመንት ነው ይህን ዳኛ ምን ማንም የሚወስደው እና በፊትም ይሰራ ነበር ትክክል አልነበረም ወይ ደግሞ ያው ትሬንዱ ዞሮ ዞሮ ትክክል ነው ትክክል አይደለም እስኪ ባለሙያዎች ጨቃጨቅ ይከራከሩበት ማለት በዛ ሙያ ላይ። ነገር ግን በፊትም ያን ዶክመንታሪ የሚሰራው ኢቢሲ ነው፣ አሁንም እየሰራ ያለው ኢቢሲ ነው። ሰዎቹም ያው ናቸው። እንደውም ሞራል እንትናቸው ኤቲክሳቸው ወይ ደግሞ የስራ ስታንዳርዳቸው ወርዶ ካሉ በቀር የጨመረበት ሁኔታ አይታይም። ፌስቡክ ላይ ብሬኪንግ ኒውስ መጻፍ ላይ እና ለላይቭ ደግሞ የሆኑ ቪዲዮ ካሜራዎች ናም ገዝተዋል መሰለኝ። ግን እሱ ደግሞ አምናካቸው ነው የገዙት። ከዛ ውጭ የሆነ አፕግሬድ ያደረገ ከበፊቱ የተሻለ አሁን ተአማኒ የሚሆንበት ምንም ምክንያት የለም። አንደኛ ዶክመንታሪዎቹ ትክክላሉ ተብሎ ይተቻሉ፣ ያው ሰዎቹ ስም እንትን ስለሚያጎድፍ ማለት ነው። ሁለተኛ እዛ ላይ የሆኑ ሰዎች ተጠራርተው ነው እንደ ምስክር ነው እየተናገሩ ያሉት እንጂ ወይ መርማሪዎች ወይ ናምኖች አይደለም ኢቭን መግለጫ እየሰጡ ያሉት።
በሆነ አጋጣሚ ላይ እንደዚህ ብዬ ነበር ናም የሚሉ ሰዎች ተመራርጠው መጥተው ያው እንግዲህ ጥቅም ግጭትም ያላቸው ሊሆን ይችላሉ ወይም እንደተገናኙ እነሱ ናቸው እኮ የሚያውቁት ለዛው ባልነዛ ሰዎች ማስር ቤት ባይሆኑ ለነዚህ ሰዎች የሚሰጡት መልስ ይኖር ይሆናል አንተ አንድ ቀን እንዲጠይቅ ይሄን ብለህ ነው ናም ይባል ነገር ሊኖራቸው ይችላል እንደ መርማሪዎች ናም እንኳን ቢሆኑ ተገቢ ነው ተገቢ አይደለም ወይ የሚለው ተይዘ እኔ መጀመሪያ ተአማኒነቱ ላይ ነው ሁለተኛ ወደ ተገብነቱ ማለት ምንድነው ታማኝነት ላይ መጀመሪያ ደረጃ እና ወይ መርማሪዎቹ ነው ወይ ኳሊፋይድ የሆኑ ሰዎች እናጠሩ እና እንኳን ቢሆን ያስረዳሉት አን ነገር ነው በዛውም የመርማሪዎቹ ማለት እንድናቀም ሊረዳን ይችላል ግን ዞሮ ዞሮ ይሄ እኮ ማለት ፍትህ ስርዓቱም ሲጀምር ሚዲያዎች አሰኒ ፍትህ ስርዓቱም ቢሆን እና ክልጥ ይለኛ አይደለም ማለት ኢት ዊል ቴክ ይርስ ብዙ ነገር ለማስተካከልም እና የፈለከውን ብጣሽ ወረቀት ይዛለት ሄደ ዳኛ 14 ቀን አንድ ወር ነው ቀጠሮ የሚሰጥ ማለት 14 ቀን ያረጋች ስለዚህ ነው የሚሰጠው ስለዚህ ከዛ ኋላም ራሱ ውሳኔው ሳሰኑ እንዴት ነው የሚሆነው ምን አይነት ዳኞች ናቸው የሚቀመጡት ዳኞች ተመርጠው ሊቀመጡ ይችላሉ ግንኙነት ያላቸው ተዛዝ የሚቀበሉ ዳኞችና ብዙ ነገር ሊሰራ ይችላል በቅንነት ካልተሰራ ማለት ነውና ይሄ በሂደት ምን አይሆነው የሚሆነው ሶ ዞሮ ዞሮ ዋና አላማው ፕሮፖጋንዳ ነው እንጂ ኢቢሲ አስቀድሞ ሲያዘጋጅ ነበር ማለት ነው ኮትላንትና ወይ ደግሞ 3 4 ቀን ውስጥ ነው ሰዎች ታሰሩ ብቻ በ3 4 ቀን ውስጥ ዶክመንተሪ ሰራ ማለት አንችልም ስለዚህ እና አስቀድሞ ሲያዘጋጅ ነበር ማለት ነው ይሄ ደግሞ አላማው ዝም ብሎ የህግ ስርዓት የህግ ስራ ብቻ ሳይሆን ከቱም ከኢቢሲ ጋር ተቀናይቶ አይደለም ጥቅላይ አቃቤ ህግ ምርመራ ብቻ የሚሰራው ማለት ከምርምሮ ከሆነ ማለት ነው ሶ ከመጀመሪያው የፕሮፖጋንዳ እና ሌላ ፖለቲካል ሞቲቭ እንዳለው ነው ግልጽ የሚያደርገው እዚህ ጋር ምንድነው አሁን ይሄ አንዳንድ ሰዎች ሙስና እንትን ያለ ሰው ምናናም እንደዚህ ይላሉ አንደኛ ለዛ ምንድነው አሳማኝ ነገር አላየነው ስለዚህ ባላየንበት የባከነ ገንዘብ ካለ ሁሉም ናቸው እዚህ የሚጠየቁት ለምሳሌ ቀላል ነገር ላምጣ ማአት ቢሊዮን ብር ለሜቴክ ተሰጥቶ ሜቴክ ስራውን ሳይሰራ ቀረ ባከነ ምናምን ሲባል እንደዚህ ነው ልጅ ሀዲግ ምክሪት ላይ ይሄዱ ነው እየጸደቁ ሲሄድ የነበረው እንጂ ዝም ብለ ሄደ ለዘግና አትችልም ብሩ ስለዚህ ገንዘቡን እዛ ሚስ ማኔጅ ያደረገውም ሰው ይሁን ገንዘቡን አውቶራይዝ ያደረገው የፈቀደውም ይሁን ተሰብስባ ጸደቀውም ይሁን ሁሉም ናቸው መጠየቅ ኖርባቸው ይሄ ማለት ሀዲግ ምክሪት ነው ሀዲግ ትራንስፈርጻም ቢያንስ ግማሹ መልቀቅ ኖርበታል ማለት ነው እንደው ሪዛይን ማድረግ እንደው በህግ እንኳን ባይጠየቁ ፖለቲካው ሳኔ ስለሆነ ስለዚህ አጠቃላይ ማለት የመንግስት ሚስ ማኔጅመንት ነው መንግስት ሚስ ማኔጅመንት እንዳለ ተገምታለ ከንትኑ ኮንክሪት ነገር እጃች ለባንዝም ከሚቀርበው ናራቲቭ ሚስ ማኔጅመንት እንዳለ ታስተውላለ ግን ያ ሚስ ማኔጅመንት የቱጋን የሚወድቀው ስትል አንዱ ኖርማል አይነት መርማሪ የሚሆኑበት ሁኔታ መኖሩን አሳጣጣሪ ነው ነፃ ኮሚሽን ተቋቁሞ ቢያጣራው ነው እንደዛ ነገር የሚሻለው ስለዚህ በአጠቃላይ ይሄ እንትን ነው ከዛ በኋላ ደግሞ የተሰራው ድራማ ለምሳሌ አሁን ኢቲቪ ኢቢሲ ወሬቨር ሁመራ ላይ ልክ ምንድነው እዛ በከር ላይ ጀነራል ክንፈ እንትን ልክ ፖሊስ ጀነራል ክንፈን ሲዝ እንደነበር አስመስሎ ድራማና ቪዲዮ ሰራ ተዘጮክ ያካቢሮ ዳስታዳሪ ራሱ በግልጽ ለቢቢሲ ነግሮታል ስለዚህ ዝም ብሎ ፌክ ነው እሱ ለምን ነው ድራማ መስራት የፈለጉት ማን ነው ኦቶራይዝ ያደረጋቸው ለምን ነው እንዲደረግ የፈለገው ስትል በትግራይ ላይ ተከፈተ የስነልቦና ጦርነት ነው ስነልቦና ጦርነት ደግሞ አልፎ የትግራይ ኤሊት ዲሲሜት ለማድረግ የተከፈተ ጦርነት ነው በዛ አይበቃም ወደ ቢዝነስ ኤሊት ይሄዳሉ ወደ አካዳሚያ ኤሊት ይሄዳሉ ወደ ሌላው ወደ ሚዲያም ዋቴቨር መሄዳቸው አይቀርም ሶ ይሄ ላለፉት ዘመናት ባለፉት 100 ዓመታት ያየነው ታሪክ ድጋሚ ነው ያ የዛ አናዘር ኤፒሶድ ነው እንጂ አዲስ ነገር የለው መጀመሪያ የጀነራል ክንፈ ያያዝ ላይ የሆነ ነገር ቢጨምር ደስ ይለኛል ፋናም ኢቲቪም አንደኛ ጥድፊያው ግራ ያጋባል ምልህ ለፍትህ ተጓድለዋል የተሰረቀ ነገር አለ ይሄንን ምናም ብለህ ነው አይደል የምትመጣ እዚህም የሚያሯርጥ ነገር የለህም እኮ የነበረው ሩጫ ጉድ ነው ከዛ ሲጀመር ደግሞ የቢቢሲ ቀደም የተቀሰው ዳኒም ሶ ይው እዛ ሳምንት ነው የቆየው የልማት ስራ የሆነ ጥናት ያካሄድ ነበር እዚህም ያቀረበው ነገር ነበርና ሊያመልጥ ሲል ተያዘ ተብሎ ነው የተዘገበው ምንድነው ስለዚህ ቢሃይንድ ያለው ሞቲቭ ምን እንደሆነ የሚነግረህ ነገር አለ እንጠረጥር ማያደርገ ከዛ ወደ ኢቲቪው ሪፖርትስ እንሄድ አንድ ነገር ብነግራችሁ ደስ ይለኛል የተለያዩ ከተሞች እየዞሩ ሲጠይቁ ነበር ሰው ምን ይላል እና እዚህም ጠይቀው ነበር በአጋጣሚ መንገድ ላይ አግኝተውኝ ተጠይቀን ነበርኛ በጣም በሚገርም ሁኔታ እኛ ያልነው ነገር ትተውታል እንዳለ ትተውት ደውለን ራሱ እዚህ ያለው ብራንች ጋር ደውለን አይ ከለከሉን እንደዚህ ነው እናም ብለውን እና የሚያሳፍር ነገር ነው ዶክመንታሪ ስታቀርብ ለማጥቃት ሰው ሀቁን እንዲያቅ ከሆነ ጥፋት ተሰርቶ ከሆነ ጥፋት እየሰራ ሰው መቀጣት አለበት ሰውም እንዲማርበት ነው ሲጀመር እኔ
በተያዙበት ቅጽበት እንደዚህ አይነት ሪፖርት መቀረቡ ራሱ ፍርዳቸውን ያወቁ ያክል ነው የተሰማኝ። በነገራችን ላይ እኔ ይሄን ሳይ why now ብለህ ትጠይቃለህ እኮ። ለምን ፍርድ ቤት ያዘው ጉዳይ ነው ይጨርሰው ፍርድ ቤት፣ ከዛ ብዙ ነገር መስራት እኮ ትችላለህ። why now ብለህ እንጠይቅ ያርጋል። ከዛ ቀጥሎ ኢምፓርሻሊቲም ያው ይጎድላል። ኢንስቲትዩሽኖቹም ላይ አሁን ፍርድ ቤት ዋልተቀየረ የተቀየረ ኢንስቲትዩሽን እኮ የለም። ሰዎች ታስረው ነበር። ስለዚህ የፍትህ መጓደል ነው ባልዋልበት ነው የታሰሩት። ኢቲቪ እንደዚህ ያርጋዋቸው ምናምን ሲል የነበረ ሰው ሁላ ዛሬ ግልብጥ ብሎ ትክክል ነው የተደረገው እንደውም ዘግይቷል ምናምን ሲል ስትሰማ በጣም ነው ግራም ይገባ። ፍርድ ቤት የፈረደባቸው ተፈርዶባቸው ሰዎች ልክ አይደለም ተብሎ ወጥተው እስከ ሹመት ድረስ የደረሱ ሰዎች እና ቃለን አይደል እንዴ? ዘሴም ፍርድ ቤት ለሚያደርገው ነገር ለምን ነው ማንጠይቀው? ራሽናሊቲ ካለ ለምን አንጠይቅምና ሴሌክቲቪቲው በደንብ የሚታይ ነገር አያያዙ ስታር ጀነራል ነው ባይ ዘ ወይ ሶይ ታል ስታር ጀነራል ነው። አጥፍቶም ከሆነ የሚያዝበት በሚገባው ክብር ነው መያዝ ያለበት። እኔ በጣም ነው የተሰማኝ እዛ አዲስ አበባ ሲወርድ ምናምን እንደዚህ አንድ ተራ ሰው እንደዚህ ያደፈው ስራሽ ምንድነው የሚለው እንደዚህ ታስሮ ምናምን ኢትስ ለኔ ምንም ተቀባይነት ያለው ነገር አይደለም። ገብቷል ተይዟል ይሄ ሰው ያጥፍቶም ከሆነ የሚጠየቅበት የሚያዝበት አግባብ አለና something behind እናለ ግልጽ ሆነ መንገድ የሚያሳዩ ኢንዲኬተሮች አሉና እኔ በዚህ መልኩ ነው የማየው። ከታ ያገሪቱ ጣፈንታ ምንድነው የሚሆነው? በምን መልኩ ችግሮች ተፈተው ሀገሪቱ ወደ ጀመረችው ከዚህ በፊት ተጀምሮ ነበር ጥሩ ጅማሮችን ወደዛ ለማስቀጠል ምን መደረግ አለበት ማን ምን መስራት አለበት የሚለውን ነገር ሐሳብ ሼርን ታረጉ። እኔ መጀመሪያ ሀገሪቱ ወደ መረጋጋት ወይም ተመልሳት ያለች የሚለው ነገር አላቅም። ቢያንስ 50% ነው የሚሰጠው። ግን ያ 50% ሁሉ እንዲሆን ለተለያዩ ፖለቲካዎች በቅንነት መናገር ነው መስራት መቻል አለባቸው። አሁን እዚህ ያሉ ድርጅቶች ሳይሆኑ እኮ ኢቭን ከውጭ የመጡትም አሁን እነ ግንቦት ሰባትም ይሁኑ እነ ኦነግም ይሁኑ ኢቭን ኢህአዴግ ውስጥ ያሉትም እነ ባሬንም ሆነ ወዝተ ሁሉም እያደባ የየራሱን ሂሳብ ነው እየሰራ ያለው እንጂ ኦፕን ወደ ማለት ግልጽ የሆነ ፕላትፎርም ግልጽ የሆነ እንትን አስቀምጦ ግልጽ የሆነ እቅድ ወይም ሐሳብ ወይም ጥያቄ አስቀምጦ በዛ ላይ ኢንጌጅ ለማድረግ ለማደራደር የሚሆን ለመወያየት የሚዘጋጃል ኃይል አታዩ። እና ለምንድን ነው ዝም ብሎ ግርግር የሆነው? ለምንድን ነው የሆነ ቅርጽ ማይዘው ስትል ሁሉም እንዴት አድርጎ ሌላኛው እንደሚጠልፍ ሰለያ ሰላስ ብሎ ነው። ይሄ ወደ ትርምስ ነው የሚወስደን። እኔ እንግዲህ መፍትሄ የምለው አንድ ተቋም አንደኛ ወደ ተቋማዊነት መመለስ ያስፈልጋል። ስራዎች በተቋም እንዲሆኑ የሆኑ ሰዎች ሻይ ቤት ምናምን ተገናኝተው ወይ በሻይ ቤትም በሆነ መጥ ቤት ሊሆን ይችላል የሚደውሉት ነገር በሚቀጥለው ቀን ዜና ውሳኔ እርምጃ ና የሚሆን ከሆነ ወይም እንደዚህ የሆነ የሚቀጥል ከሆነ ኢንስታቢሊቲ ይቀጥላል። ስለዚህ ያን እንደዚህ አይነት ይሄ ትሬንድ ቀርቶ ተቋማዊ ወደሆነ አሰራር መመለስ ነው አንድ የሚሻለው። ሁለት ደግሞ የተለያዩ ፖለቲካ ኃይሎች ሊወያዩና ሊናገሩ ወደሚችሉበት መድረክ ወይም ደግሞ አካሄድ ማለት የግድ የሆነ ይፋ መድረክ ምናምን ኮንፍሊክት ላይሆን ይችላል የተለመደው አይነት ግን ያን ግንኙነት ማድረግ መቻል ይኖርባቸዋል። በዛ መልኩ ተነጋግረው ነገሮች መስመር ለማስያዝ ካልሞከሩ ሁሉም ወደማይቋጠሩት ሁኔታ ነው መጨረሻ ላይ ምንገባው። ነገሩ አሁንም ቢሆን ብዙ ቦታ ለምሳሌ ግማሽ ኦሮሚያ፣ ግማሽ አማራ፣ ግማሽ ሶማሌ ክልል፣ ቤንሻንጉል ከኦልሞስ ከቁጥር ውጭ ናቸው ያሉት። ስለዚህ ይህን ትሬንድ ቶሎ ካልቀለበስ ነው ደግሞ አናርኪ ወይ ደግሞ ስርዓት አልበኝነት የተለመደ ሲመጣ ራሱ ኖርም ነው የሚሆነው። በኋላ መልሰ ለማስተካከል ብዙ ጊዜ ነው የሚወስድብህ። ሶ ዘ ሱነር ዘ ቤተር። አሁን ሁሉም እያደባ የራሱን ሂሳብ ከሚሰራ ይልቅ ቶሎ ተቋማዊ አሰራርን የሚሆን የሆነ መታመን ሲባል እንደ ድሮ አይነት ማዕከላዊነት ማምጠርና ፈነሰር ሊሆን አያስፈልገውም። ቢሆኑ ነገሮችን በግልጽ አስቀምጠው ካስፈለገ የውጭ ኃይልም ጋብዘው ቢሆን ማለት ነው ያው እንደፈረደብን ፈረንጆቹ ነው አንዳቸውን አምጥተው በእነዚህ ነገሮች ላይ በዚህ መልኩ መሰራት ያለበት ይሄ እንደዚህ ሞኒተር ይደረግ ዋቴቨር ብለው የሆነ ሚኒማል ነገር አስቀምጠው መሄድ ቢችሉ እነዚህ በየወት ያሉትን ስርዓት አልበኝነቶች ቶሎ ኮንቴን ለማድረግና የባሰም እንዳይስፋፋ ከዛም ያው እንግዲህ ያው ጊዜ ወስዳል። ከዛ በኋላ ተቋማዊ አሰራር በመታገዝ ስግም ስርዓትም እንዲኖር ሀገሪቷ ውስጥ ማድረግ ቢቻል እነዚህ የመጀመሪያ ስቴፖች ይኖራሉ። ከዛ በኋላ በዚህ መልኩ ወደ ምርጫ ደግሞ ሲገባ ምርጫው ፕሮፐርሊ መካሄድ ከቻለ የተወሰነ ደረጃ የተረጋጋ መንግስት የማግኘት እድል ኖር ይሆናል።
ግን እነዚህ ሁሉ ነገሮች ይደረጋሉ የሚለው አጥራጥረኛል አንደኛ ሁሉም የራስ ካልኩሌሽን ያሰላን ያለው ኢቭን ኦነ የራሱ ሂሳብ አለው ምን እንደሆነ ስልቱን ባርናቀም የራስ ካልኩሌሽን እንዳለው ታያለ ምን አስልቶ ነው ምን እንትም ብሎ ነው ወይስ ከ ኤርትራስ ምን ብሎ ከሳይስ ከተናገሩ የመጣው ምክንያቱም ሰራዊት እንዳለ መንግስት እንዳለ መከላከያ እንዳለ ያወቀ ጥቀን ፈታለው ፈታም ጭቅጭቅ ኖርማል አይገባም ሶ የሆነ ሂሳብ ስለት እንዳለው ታያለ ግንቦት ሰባትም ኢቭን ለምርጫው ለመዝገብ ጥረት ሳሪ የዞረ ስብሰባ የሰብሰባና ያደረጀን ያለው አደረጀስ ጨርሶ ይደረደራሉ ብሎ ሊሆን ይችላል ሌሎች ማለት ነው አንዳንዶች ደግሞ ኮንፊውዝድ ነው አሉ ባሪናውን ኮምፓስ ጠፍቶበታል ያለው ሶ በዚህም ሳስሆነ ያሉት ሁሉም ለኔ አመች ጊዜ ነው ብሎ የሚያስብበት ሰዓት የደረሰስ ከመስለው ድረስ ለድርድርም ለውይይቱ ደግሞ በግልጽ ይሄ ነው ፍላጎት ይሉ ለማስቀመጥ ሁሉም ዝግጁ አይደለም ሁሉ የተለያየ ዲማንድ አለው ያው ደግሞ ምርጫው ደግሞ አንዳንዶቹን ፈልግም ይያሉ ነው ያሉት ለምሳሌ ግን በስባት ያው ምርጫው ይቆይ ያለን ያለም ዲቆይ እንደፈለገው አላቅም ያ ሽግግር መንግስት አስተሪ የሚፈልጉ ሲነሱ ዶክተር አብይ ደጋፊዎችም ቢሆኑ ምርጫው ይቆይ የሚል ብዙ ጊዜ ያነሳሉ ይሄ ምን አከለ ሰውየው ፍላጎት ነው አይደለም አላቅም ሶ እንደዚህ አይነት እንትኖችም አሉ ምርጫው እንዳይደረግ መፈልግ ምርጫው አልደረገ መጣን ደግሞ ያገሩም ይመራው ኃይል አፉ ሞልቶ ከቱም አሁን ሰለ ያለው ጠቅላይ ሚኒስትር ማን ነው የመረጠው ያ ድንክ ቤት ነው ያድግን ደሞ መልሰ እንትም ብለዋል ምንድነው አጥፊ ኃይል ነው ብለህ ያድግን ደሞ ስማጽ ሳውሪ ደሞ ሌጂስሚሲው ቀንሰዋል ስለዚህ ልክ የኦነጉ መሪ እንዳሉት ማለት ነው ያለው ሰራዊት እናንተ ነው እኛ ምራችን ሰራዊት አለ ለናይት ነገር ያድግ ሰራዊት ማለት ነው ወደዛ ነው የሚመጣው ከተ ተቀባይነት የፖለቲካ ካፒታል በምን ላይ ነው የሚመሰረተው በሰላማዊ ሰልፍና በቴሌቪዥን ወይ ደሞ አንዳንድ የብሰክፍሮች በሚሰጡ አሳይታይል መሰረታ አይችልም ስለዚህ ያለ ስካውን የነበረውን አካሄድ ከኮነንክ ዘይን ምርጫ ማድረግ አለብህ ምርጫ ታታረግ ግን ባረዘምኩ መጠን ደግሞ ያንተ ሌጂስሚሲ ያንተ ፖለቲካል ተቀበሉነት ራሱ በምን ላይ ተመሰረተም ጥያቄ ይኖርብሃል በሙሉ ልብ አይ ህዝብ የሰጠኝ ማንዴት አለ ህግና ስርዓት ማስከበር አለብኝ ማለት ራሱ እየከበደህም ሊመጣ ይችላል ሶ ኦሬዲ መዋቅሩ ሽባ ሆኖ ነው ያለው ከዛው ደግሞ ኢቭን ሞር ኮላፕስ ፈረቀ ያረገ ሊሄድ ይችላል አሁን ባለው ሁኔታና ያው 50% ነው ሰጣልኩት ለዛ ነው ለምሳሌ እሱን ቀድሜ ተቀሰው የ ደው አካባቢ አንድ ፓስተር ለማጀብና እናም ግርግር ሲያረጉት ያለ መከላከያ ሰራዊት ሰዎችና የሆነ ሰውዬ ፓስተሩን በሆነ ነገር አጋልጦት ይሁን የሆነ ነገር አድርጎት ከዛ ሰውዬውን አስገደው ይቅርታ አስጠይቀው ይሄ ማለት መከላከያው መበተን ጀምሯል ማለት ነው ከቱም ከመቼም ከሴንትራል እዝ ከማከልዝ ከአዲስ አበባ እገሌ የሚባል ፓስተር ልክ እንደውጭ ዲፕሎማት በቃ አድርጎ ተብሎ ታዛው አይመስለኝም እዛ አካባቢ ያለው ክፍለ ጦር ወይንም እዛ አካባቢ ያለው ብርጌድ ዩኒቨርሲቲ ከዛ ከቢዞን አስተዳደር መመሪያ መቀበል ጀምሯል ማለት ነው። ይሄ እንግዲህ ማለት መበተን ማለት ሌላ ነገር እኮ አይደለም እንደዚህ እኮ ያረገ ነው ተቋሞች እየተፈረከረኩ ነው ይሉት። ስለዚህ ገቢዎች የት አካባቢ ነው አሁን ግብር የሚሰበስበው ብዙ አገርቷ አካባቢ መሰብሰብ አለመቻሉ ብቻ ሳይሆን መሰብሰብ ይፈልጋል ሶይ ከማከላይ መንግስት ዲታች ዲዮን ነው የሚሄደው እየተነጠለ ነው የሚሄደውና በኋላ ማሰበስበው ነገር ነው የምትገባው። ሶ ይሄ ይሆናል ወይ ወይስ ከዛ ፊት ልብ ይገዛል ወይ ማለት ሁሉም ፖለቲካ ተዋናዮች ማለት ነው የሚለውን መገመት ይከብዳል። አቶ መስቀል እኔ በጣም አስቸጋሪ ሁኔታ ላይ ነው ያለችው ሀገሪቷ ብዬ ነው የምወስደው። ከ1983 ጋር ይመሳሰልብኛል ብቻ የሚያለያያቸው ያኔ አንድ ዶሚናንት ፎርስ ነበረ ቢያንስ ኢህአዴግ። አሁን ግን ሁሉም የየራሱ ቀበሌ ይዞ እኔ ይበልጥ የሚልበት ጊዜ ላይ ደርሰናልና ይሄ የሆነው የፌደራል መንግስት አሁንም መዋቅሩን ቅርጹን መጠበቅ ስለቻለ ነው ብዬ ነው ማምነውና ፌደራል መንግስት ቅርጹ ቢያስተካክል ይሄ ሁሉ በየቀበሌው የኔ የሚለው አሁን ሞብ ጃስቲስ ምናምን ይያልና ያለ ነው መንግስት ጠፍቷል ወደሚል እሳቤ የሚሄድ በቃ አንተ ያከባው ይሄን መንግስት የመሆን አይነት ነገር ነውና ቶታሊ ወደ ኦቶኖሚ ይሄድ ያለው። ስለዚህ መጀመሪያ መንግስት አቋሙን አስተካክሎ ከዛ ደግሞ ቅድሚያ መስጠት ያለበት ለዜጎች ደህንነት ነው። መንግስት ባለበት ህገ መንግስት ኦፍ ኮርስ በወረቀት ደረጃ ሆኖ አሁን ባለበት ሰዎች ማለፍ አንዳንድ ቦታዎች እኮ በመኪና ማለፍ ማትችልበት ሁኔታ ላይ ቆኖ ይደረስ ነው በዚህ የቶክስ ድምጽ ሰማለ በዚህ ሰው ሞት እንደዛ አይነት ዜና ነው በቃ ያለው በዚህ 6 ወር 7 ወር እና መንግስት አቋሙን አስተካክሎ የዜጎች ደህንነት ማረጋገጥ መቻል አለበት። ዜጎች ደህንነታቸው ተረጋግጦ ሲኖሩ ነው ከዛ በኋላ ነው ስለ ሀገር መኖርና አለመኖር መናስበውና ከዛ በኋላ
ያገባኛል ለሚል ሁሉ ሜቢ ሊመከርበት ይችላል እኔ ብዙም ሆፕፉል አይደለሁም በዚህ በዚህ ኦፍ ኮርስ ግን እኔ መንግስት ቅድሚያ ሰጥቶ የዜጎቹን ደህንነት መጀመሪያ ማክበር አለበት ከዛ በኋላ ነው ስለ ሀገር ህልውና ማውራት ያለበት ያለብን ሚል እምነት ነው ያለኝ መንግስት ይሄ አሁን መጀመሪያ ላይ የነገርኩ ይሄ የኮርፖሬሽን አይነት አካሄድ ዝም ብሎ ራስህን ሴል የማድረግ ይሄ ሰራው ምናምን የማለትና የሆነ ፊገር ሆነ እንድትታይ የማድረግ ስራውን ነው ፕሮሞሽን የሚመስለውን ስራውን ትቶ አክቹዋል ሜዳ ላይ ገብቶ የዜጎች ደህንነት ማክበር መቻል አለበት ከዛ በኋላ ነው ስለ ሀገር ደህንነት ማውራት የሚቻለው ስለ መኖርም ስለ ሀገሪቷ መኖርና ለመኖርም እኔ ከኖርኩ በኋላ ነው ያንን ማሰብ የሚችለውና ያ ነው መደረግ ያለበት መጀመሪያ ብዬ ነው ማምነው መልካም አመሰግናለሁ ተመልካቾቻችን በዛሬው ልዩ ዝግጅታችን በወቅታዊ ጉዳዮች ዙሪያ እንግዶች ጠርተን ያደረግነው ውይይት ይህን ይመስል ነበር ስለተከታተላችሁን እጅግ እናመሰግናለን እንግዶቼ እዚህ መጣችሁ ሐሳባችሁን ስላጋራችሁን ከልብ አመሰግናለሁ ታንክ ዩ